በጸሎት ላይ የነበሩ በርካታ ሰዎች ህይወታቸው እንደተቀጠፈና እጅግ አሳዛኝ ክስተትም እንደገጠማቸው ተነገረ። እነዚህ በጸሎት ላይ የነበሩ ሰዎች የገጠማቸው አስደንጋጭ ነገር ምንድነው? ለጸሎት የተሰበሰቡ ሰዎችም እንዲያለው አስደንጋጭ ነገር ከገጠማቸው ዓለማችን ወዴት እየሄደች እንዳለ ማሰብ አያዳግትም። የተፈጠረው ነገር እጅግ አሳዛኝ ነው። መረጃውን በስፋት በዝርዝር መረጃችን እንመለከታለን። በሌላኛው መረጃችን ደግሞ የእምነት አባቶችን መግደል ሀገርን መግደል። ከቀናት በፊት እጅግ በሚያሳዝን ሁኔታ በግፍ በኦሮሚያ ክልል ሰሜን ሸዋ ዞን የተገደሉትን ኢማም በተመለከተ እጅግ አስደንጋጭ መረጃዎች እየወጡ ይገኛሉ። ይህንን ግድያ ተከትሎም ከፍተኛ ተቃውሞዎች እየተሰሙ የሚገኝ ሲሆን የሼህ አህመድ ዳራ የልጅ ልጅ ሼህ ሙሐመድ መኩን ኢብን ሼህ አሪፍ በግፈኞች እጅ ከ12 ቤተሰቦቻቸውና ዘመዶቻቸው ጋር መገደላቸውን ሰምተው ብዙዎችም እጅግ አዝነዋል። ታዲያ እኚህን ትልቅ ኢማም በተመለከተ የወጣውን አሳዛኝ መረጃና አሰቃቂውን የአገዳደላቸውንም ሁኔታ በተመለከተም የተጋራውን መረጃና ድብቅና ሚስጥራዊ የተባሉ ጉዳዮችንና የተሰጠውን ጥብቅ ማስጠንቀቂያም በዝርዝር መረጃችን በስፋት የምናስደምጣቸውናል። በሌላኛው መረጃችን ደግሞ ስፔን ከፍተኛ ስጋት ውስጥ ናት። በስፔን በደረሰው የጎርፍ አደጋ የሟቾች ቁጥር እጅግ እያሻቀበ ቀጥሏል። ሀገሪቱ ከፍተኛ ውጥረትና ሀዘን ውስጥም እንደምትገኝ ነው የተገለጸው። በሌላኛው መረጃችን ደግሞ እጅግ በሚያሳዝን ሁኔታ የ36 ሰዎችም ህይወት ማለፉ ተሰምቷል። የትና እንዴት የሚለውን በስፋት በዝርዝር መረጃችን ታደምጡታላችሁ። በሌላኛው መረጃችን ደግሞ የእስራኤል ጦር ልብሳቸውን አስወልቆ በአንድ ስፍራ ላይ ሰብስቦ ከያዛቸው ፍልስጤማውያን ወንዶች መካከል አንዲት የ3 ዓመት ህፃን ያለችበት ፎቶ እጅግ እያነጋገረ ይገኛል። ይህች የ3 ዓመት ህፃንን በተመለከተም ዓለም እየተነጋገረበት ያለውን አሳዛኝ መረጃም በስፋት በዝርዝር መረጃችን እንመለከታለን። ሰላም ጤና ይስጥልን ውድ ቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልን። እነሆ ሁሌም እንደምንለው እንደ አማኝ ሃይማኖታዊ፣ እንደ ዜጋ ኢትዮጵያዊ፣ እንደ ሰው ልጅ ዓለም አቀፋዊ የሆኑ ልታደምጧቸው የተገቡ ናቸው ያልናቸውንና የመራረጥናቸውን ትኩስና ፈጣን መረጃዎችን በስፋት በዝርዝር መረጃችን የምናስደምጣቸውናል። ታዲያ እናንተም ለቻናላችን አዲስ ከሆናችሁ ቻናላችን ሰብስክራይብ በማድረግ ቤተሰብ እንድትሆኑን እንዲሁም ቪዲዮችንን ከወደዳችሁት ላይክና ሼር እንድታደርጉልን እየጠየቅን በተጨማሪም ማንኛውም ሀሳብ አስተያየት ካላችሁ ሀሳባችሁን ኮመንት መስጫ ላይ ጻፉ ልን እያልን ለዛሬ ወደ ያዝንላችሁ ቀዳሚ መረጃችን እናልፋለን። አብራችሁን ቆዩ። የእምነት አባቶችን መግደል ሀገርን መግደል ነው። በኦሮሚያ ክልል ሰሜን ሸዋ ዞን ደራ ወረዳ ገንዳ አረቦ ተብሎ በሚጠራው አካባቢ በታጣቂዎች ታግተው 2 ሚሊዮን ብር ተጠይቆባቸው የነበሩት የሐጂ አህመድ መስጂድ ኢማም ሼህ ሙሐመድ መኪን ሼህ ሙሐመድ አሪፍና ቤተሰቦቻቸው በታጣቂዎች መገደላቸውን ሰምተው በርካቶች አዝነዋል። ለሀገርና ለማህበረሰቡ መንፈሳዊ አገልግሎት የሚሰጡ የእምነት አባቶች ልዩ ጥበቃና ከለላ ሊሰጣቸው ሲገባ ከማህበረሰቡ እሴታችን ባፈነገጠና አረመናዊ በሆነም ተግባር በግፍ መግደል አስነዋሪና እጅግ አሳዛኝ ወንጀል ነው። በሀገራችን ሰዎችን እያገቱና ገንዘብ እየጠየቁ መግደል በየዕለቱ እየተሰማ ያለ እየተለመደም ያለ አሳዛኝ ክስተትም ሆኗል። ህብረተሰቡ ከራሱ አልፎም በሌላው ጥላ ከለላ መሆን እንዳይችልም ታጣቂ ኃይሎች እያደረሱ ያሉት ጥፋትም አደገኛ እየሆነ መጥቷል። ሲያስተምሩና ሲያቀሩም የነበሩ ታላቅ ኢማምን ቢቻል እገዛ እያደረጉ ማህበረሰቡን በስነ ምግባርና በእምነቱ እንዲያጸኑ ሊደግፉ ሲገባ የሰቦ ሰላት አሰግደው ሲመለሱ በማገትና ገንዘብ በመጠየቅም ከዚያ ሲከፋም በግፍ በመግደል ሀገርን ከመግደል ተለይቶም አይታይም። ለእምነት አባት እና ለገዛ ወላጅ አባት የማይራራ ትውልድ ህዝባችን ማፍራቱ እንደ ሀገር ሆነ እንደ ማህበረሰብም አደገኛ ቀይ መስ
መስመር ላይ መድረሳችንን አመላካሽ ነው። መንግስት በሰላማዊ ዜጎችና በእምነት አባቶች ላይም እየተፈጸመ ያለውን አረመናዊ ግድያና እገታ ለማስቆም ሊሰራ ይገባል። የዜጎች ደህንነት ማስጠበቅ የመንግስት ትንሹ ኃላፊነት ነው። በኢማሞችና በቤተሰቦቻቸው አሳዛኝ ግድያ ሁላችንም አዝነናል። አላህ ከሼዶች ይመድብልን ዘንድ ዱዓችን ነው ሲሉም በርካታ ሙስሊሞች ይህንን በተመለከተ ሀሳባቸውንና ሀዘናቸውንም እያጋሩ የሚገኝ ሲሆን ከዚህ ጋርም በተያዘው መረጃችን የሼህ አህመድ ደራ የልጅ ልጅ ሼህ ሙሐመድ መኪን ኢብን ሼህ አሪፍ በግፈኞች እጅ ከነ ቤተሰቦቻቸው እና ዘመዶቻቸው ጋር መገደላቸውን ሰምተን እጅግ አዝነናል። እኚህ ትልቅ አሊም ዱን ከመደህመም በስተቀር ሌላ የሚያውቁት የሀሪማ ባለቤትና ለእውነት ባለቤቶችም ሼክም ወንድምም ሀዲምም ሆነው ሲያበረታቱ የነበሩ ያቅ ሰው ነበሩ። መሳሪያ አንግበው የሚዋጉ ሳይሆኑ እውቀታቸውን ለሰላም ወዳዱ ማህበረሰብ በማካፈልም በአውራድና በዱዓ ለሀገር ሰላም የሚለምኑ ታላቅ አባትም ነበሩ። ዑለሞች የሀገር ዋልታና ዋርካዎች ናቸውና ጥበቃ እንክብካቤ የሚሻሉ ዑለሞችን የፖለቲካ ፍጆታ ማድረግ እጅግ አስነዋሪና አጸያፊም ተግባር። ምናልባትም በአካባቢው ያለውን የሰላም መደፍረስ እንደ ምቹ እድል በመጠቀም የአሉ ሱና ዑለሞችን ለማስጠቃት መጥፎ ዓላማ አንግበው የሚንቀሳቀሱ ስለማይጠፉም አላህ እንዲያጋልጣቸውና እንደሚያዋርዳቸው አውቀው ከእንዲህ አይነቱ ርካሽ ተግባራቸው እንዲመለሱ ካላህ ቅጣት በፊትም ተው ሊባሉ ይገባል። በመጨረሻም በግፍ የተረሸኑ ሼህ ሙሐመድ መኪንና ቤተሰቦቻቸውን አላህ በጀነት እንዲያኖርልን እንለምናለን። ለቤተሰቦቻቸውና በእሳቸው ሞት ላዘነ ሁሉ መጽናናትን እንመኛለን ሲሉም ሀዘናቸውን ገልጸዋል። ወደ ቀጣይ መረጃችን ስናመራ እጅግ በሚያስደነግጥ መልኩ በጸሎት ላይ የነበሩ በርካታ ሰዎች ህይወታቸው እንደተቀጠፈ ተሰማ። በኡጋንዳ መብረቅ የ14 ሰዎችን ህይወት ቀጠፈ። ጸሎት ላይ የነበሩ 34 ሰዎችም በአደጋው ጉዳት እንደደረሰባቸው ነው የተገለጸው። በሰሜናዊ የአገሪቱ ክፍል ላሞ ወረዳ የደረሰው አደጋ 34 ሰዎች ላይ ጉዳት ማድረሱን የኡጋንዳ ፖሊስ አስታውቋል። አደጋው ፓሌቤክ በተሰኘው የስደተኞች ጣቢያ ውስጥ መድረሱን የፖሊስ ቃል አቀባዩ ኩቱማ ሮሶኬ በማህበራዊ ትስስር ገጻቸው ላይ ማስፈራቸውን ሲኤንኤን ዘግቧል። ኡጋንዳ ከደቡብ ሱዳን በምትዋሰንበት ድንበር ላይ የሚገኘው የስደተኞች ጣቢያ ከ80,000 በላይ አብዛኛዎቹ ደቡብ ሱዳናውያን ስደተኞችና ጥገኝነትን ጠያቂዎችም መኖሪያ መሆኑን የመንግስታቱ ድርጅት የስደተኞች ኤጀንሲም አመላክቷል። ሰዎች ለጸሎት በተሰበሰቡበት ምሽት 11 ሰዓት አካባቢ ዝናብ መዝነብ ጀመረ። ከ30 ደቂቃም በኋላ ኃይለኛ ነጎድጓድና መብረቅ ተሰማ ነው ያሉት የፖሊስ ቃል አቀባዩ። በኡጋንዳ ምስራቃዊ ክፍል አርዋ በተሰኘችው ከተማ ከአራት ዓመት በፊት በደረሰም የመብረቅ አደጋ 10 ህጻናት ህይወታቸው እንዳለፈም ይታወቃል። ህጻናቱ እግር ኳስ ሲጫወቱ ቆይተው እረፍት በማድረግ ላይ እያሉም በመብረቅ ተመተው መሞታቸውንም ቢቢሲ በዘገባው አስታውቋል። በፈረንጆቹ 2011ም ከመዲናዋ ካምፕላ በ210 ኪሎ ሜትር ርቀት በምትገኘው ትምህርት ቤት ላይም የወደቀው መብረቅ 18 ተማሪዎችንና መምህራንን ህይወት መቅጠፉም ይታወሳል። ኡጋንዳ በዓለማችን በመብረቅ በርካታ ሰዎች ህይወታቸው ከሚያልፍባቸው ሀገራትን ከቀዳሚዎቹ ተርታም ትገኛለች። መዲናዋ ካምፕላም በዓመት ውስጥም በርካታ ቀንም በመብረቅ ከሚመቱ የዓለማችን ከተሞችም አንዷ መሆኗን የዓለም ሜትሮሎጂ ድርጅትም መረጃም ያመላክታል። ወደ ቀጣይ መረጃችን ስናመራ በስፔን በደረሰው የጎርፍ አደጋ የሟቾች ቁጥር ከ200 ማለፉ ተነገረ። በደቡብ ምስራቅ ስፔን ቫሌንሺያ ከተማ በጣለው ከባድ ዝናብ ምክንያት በርካታ ሰዎች ህይወታቸው ማለፉንና ከፍተኛ ንብረት መውደሙም ነው የተገለጸው። የጎርፍ አደጋውን ተመልክቶም የሚወጡ ምስሎችና ቪዲዮዎችም የአደጋውን አስከፊነትም የሚያመላክቱም ሆነዋል። የሀገሪቱ ምስራቃዊ ግዛት በሆነችው ቫሌንሺያ የጣለው ከባድ ዝናብ ያስከተለው ጎርፍም በትንሹ ከ200 በላይ ሰዎችን ህይወት መቅጠፉም ነው የተሰማው። የነፍስ አድን ሰራተኞችም አሁንም በጎርፍ ምክንያት የጠፉ ሰዎችን የማፈላለጉን ስራ አጠናክረው መቀጠላቸውንም ዘገባውም አትቷል።
ወደቀጣ ይመርጃችን ስናመራ ሌላም አሳሳኝ መርጃ ተሰምቷል። በህንድ በደረሰ የትራፊክ አደጋ የ36 ሰዎች ህይወት ማለፉ ተነገረ። በህንድ ኡታራካንድ ግዛት በደረሰ የትራፊክ አደጋ ቢያንስ 36 ሰዎች ህይወታቸው እንዳለፈ ነው የተገለጸው። በሰሜናዊ ኡታራካንድ ግዛት 44 ሰዎች አሳፍሮ ሲጓዝ የነበረው የህዝብ ማመላለሻ አውቶቡስ ተገልብጦ ወደ ገደል በመግባቱ በርካቶች ሲቆስሉ 36 ሰዎች እጅግ በሚያሳ ዝን ሁኔታ መሞታቸውን የግዛቱ ባለስልጣናትም ተናግረዋል። ተሽከርካሪው ከቁጥጥር ውጪ በመሆን 50 ሜትር ጥልቀት ያለው ገደል ውስጥ መግባቱን ነው ባለስልጣናቱም የተናገሩት። የህዝብ ማመላለሻ አውቶቡስ በህንድ ዋነኛ የመጓጓዣ አማራጭ መሆኑ የተነገረ ሲሆን መሰል አደጋም በአገሪቱ በተደጋጋሚ እንደሚከሰት ነው የተነገረው። የህንድ ጠቅላይ ሚኒስትርም በአደጋው ህይወታቸውን ላጡ ቤተሰቦቻቸውም ልባዊ መጽናናትን ተመኝተዋል። ጠቅላይ ሚኒስትሩ ለሟች ቤተሰቦች 200,000 ጉዳትም ለደረሰባቸው ወገኖች ደግሞ 50,000 ሩብም ድጋፍ እንደሚያደርጉ መግለጻቸውም ተዘግቧል። በህንድ በየአመቱ 160,000 ዜጎችም በትራፊክ አደጋ ህይወታቸውን የሚያጡ ሲሆን ይህም ሀገሪቱ የከፋ የትራፊክ አደጋ ከሚደርስባቸው ሀገራት መካከልም እንድትጠቀስ ያደረጋት መሆኑንም መረጃው ይጠቁማል። ወደ ቀጣይ መረጃችን ስናመራ የእስራኤል ጦር ልብሳቸውን አስወልቆ በአንድ ስፍራ ላይ ሰብስቦ ከያዛቸው ፍልስጤማውያን ወንዶች መካከል አንዲት የሶስት ዓመት ህፃን ያለችበት ፎቶ እጅግ እያነጋገረ ይገኛል። ትንሿ ህፃን ከጀርባ ቁጥጥ ብላለች። በወታደሮቹ በጅምላ በቁጥጥር ስር ያዋሏቸው ወንዶችም እርቃናቸውን በውስጥ ሱሪያቸው ብቻ እንዲቀሩም አስገድደዋቸዋል። አንዳንዶቹ በእድሜያቸው አረጋውያን ናቸው። በጦርነት በፈረሱ ህንፃዎች አካባቢ በሚገኙ አንድ ሜዳ ላይም በጅምላ እርቃናቸውን ተሰብስበዋል። አይናቸው ፎቶውን እያነሳ ባለው ሰው ላይ እንደተከሉም ናቸው። ፎቶውን የሚያነሳው ግለሰብ የእስራኤል ወታደር ስለመሆኑ ምንም ጥርጥር የለውም። ምስሉ መጀመሪያ የተሰራጨውም በእስራኤል መከላከያ ውስጥም ጠንካራ ምንጮች ባሉት ጋዜጠኛ ቴሌግራም ገጽ ላይ ነው። ወንዶቹ ተጎሳቅለዋል። ፍራቻና ድካም እንደተጫጫናቸውም በፎቶ ላይ እንኳን ማየትም ይቻላል። ህፃኗ ካሜራውን ፊት ለፊት እየተመለከተች አይደለም። ምናልባትም ከካሜራ ውጪ ያለ ነገር ቀልቧን ስቧት ሊሆን ይችላል፣ ወይም ደግሞ ወታደሮቹና ያነገቱትን ጠመንጃ ማየትም አልፈለገችም ይሆናል። የእስራኤል ጦር በጅምላ በቁጥጥር ስር ያዋላቸውን ወንዶች የጦር መሳሪያቸውን ይዘው የአጥፍቶ ጠፊ ቦምብም ታጥቀው እንደሆነ እንዲሁም ከሐማስ ጋር ግንኙነት እንዳላቸው ለመመርመር እንደሆነም ነው ይላል። አረጋውያኑ ሳይቀሩም እንዲህ ተጎሳቅለው እርቃናቸውን መታየታቸው የጦርነቱ ገፈት ቀማሽ ማን እንደሆነም ማሳያ ነው። የትንሿ ህፃን በዚህ ስፍራ መያዝም ፎቶዋ ላይ የሚታየው ገጽታ ማናት? ምን አጋጥሟት ነው? የሚሉ በርካታ ጥያቄዎችንም ያስነሳል። ፎቶ የተነሳውም ከአንድ ሳምንት በፊት ነበር። እስራኤል በተቀናጀ መልኩ በምትፈጽመው የማያባራ ጥቃትም በዚህ ሳምንት ብቻም በመቶዎች የሚቆጠሩ ሰዎች መገደላቸው ነው የተዘገበው። በርካቶችም ቆስለዋል። በሺዎች የሚቆጠሩ ደግሞ ቤት ንብረታቸውን አጥተውም ተፈናቅለዋል። በአየር ጥቃቱ ህጻናት ተገድለዋል። በፍርስራሽ ስርም ተቀብረው ህይወታቸውም ተነጥቋል። የቢቢሲ አረብኛ ጋዛ ፕሮግራም የልጅቷን ማንነት ለማወቅ ፍለጋም ጀመረ። እስራኤል ቢቢሲንም ሆነ ሌሎች ዓለም አቀፍ ሚዲያዎችም ወደ ጋዛ እንዳይገቡ ከለከለች። ቢቢሲም መረጃዎችን ለማግኘትም በቦታው ያሉ አስተማማኝ ጋዜጠኞችንና የዜና ወኪሎችንም ይጠቀማል። የቢቢሲ አረብኛ ፕሮግራም ጋዜጠኞች በሰሜን ጋዛ የሚገኙ የእርዳታ ድርጅት ውስጥም ላሉ ምንጮች ፎቶውን ላኩላቸው። በ48 ሰዓታት ውስጥም ምላሽ መጣ። አግኝተናታል የሚል ምላሽ። የሶስት ዓመቷ ጁሊያ አቡዋርዳ አሁን በህይወት አለች። ለቢቢሲ የሚሰራው ጋዜጠኛ ታዳጊዋ ከቀዬዋ ተፈናቅላ ወደ ተጠለለችበት ጋዛ ከተማም አቀና። በስፍራውም ሲደርስ ጁሊያ ከአባቷ ከአያቷና ከእናቷ ጋርም ነበረች። ህፃኗ የዶሮ የካርቱን ገጸ ባህሪያት ሲዘፍኑ እየተመለከተች ቢሆንም የእስራኤል ሰው አልባ አውሮፕላኖችም ለየት ያለ ጩኸት ድምፁን ለመስማትም ፈታኝ አድርገውታል። ማነሽ? አባቷ እየሳቀ ይጠይቃታል። በተኮላተፈ አንደበቷ ጁሊያ መለሰችለት። ከሳምንታት በፊት በእስረኞች መካከል ያየናት ጁሊያ አካሏ አልተጎዳም። ጸጉሯ ደማቅ ሰማያዊ አበቦች ባሉበት የጸጉር ጌጥም ተይዟል። ጋዜጠኛው ጭንቅ ባለ ሁኔታም መመልከት ጀመረ። ከዚያም አባቷ መሐመድ ከፎቶግራፉ በስተጀርባ ያለውን ታሪክ መናገር ጀመረ። የእስራኤል የአየር ጥቃትና የከባድ መሳሪያ ድብደባ ለማምለጥና ህይወታቸውን ለመታደግም ባለፉት 21 ቀናት ብቻ ቤተሰቡ 5 ጊዜም ተፈናቅለዋል። ፎቶ በተነሳበት ዕለትም የእስራኤል ሰው አልባ አውሮፕላን ፍልስጤማውያንን ከየቤቶቻቸው ለቀው እንዲወጡ ማስጠንቀቂያ ሲያስተላልፍም ሰምተዋል። የመሳሪያ ድምፅ ዝም ብሎ ሲንጣጣ ይሰማል። ወደ ጃባሊያ የስደተኞች ማዕከል ልናቀና ተነሳንም ይላል። ቤተሰቡ የተወሰኑ ልብሶችን፣ የታሸጉ ምግቦችንና ጥቂት
ቤት የግል ንብረቶቻቸውን ይዘው ነው እንደገና ለመሰደድም የተነሱት። መጀመሪያ ሁሉም ቤተሰብ አንድ ላይ ነበር ሲጓዝ የነበረው። የጁሊያ አባት እናቷም አማን የአንድ አመት ከሶስት ወርም ጨቅላ ወድሟም ሐምዛ አያቷ ሁለት አጎቶቿና የአጎት ልጅም ነበሩ። በግርግሩ መሃል አባቷ እናም ጁሊያ ከሌሎቹ ጋርም ተለያዩ። አባትና ልጅ በሚጎርፈው ሰው መካከልም አብረው ተጓዙ። ጎዳናዎቹ የሞት ማዕከላትም ሆነዋል። አስክሬኖቹም ጎዳናዎች ላይ ተረፍርፈዋል። ሁሉም ነገር ወድሟልም ይላል መሐመድ። በርካታ ህጻናት በረገፉበት በዚህ ጦርነት አሰቃቂ እልቂትን ማየት የህጻናቱ የየዕለት እውነታ ከሆነም ከርሟል። በጅምላ የተጓዘ የነበረው ህዝብም የእስራኤል የፍተሻ ኬላ ላይ ደረሰ። በታንኮች ላይም የተጫኑ ወታደሮች እንዲሁም እግረኛ ጦር ነበረ ሲሉም ተፈናቅለው እየተጓዙ ወደ ነበሩበትም ፍልስጤማውያን ተጠግተው ወደ ላይ መተኮስም ጀመሩ። ህዝቡ ተኩሱን ሲሰማም እርስ በርሱም መገፋፋት ጀመረም ይላሉ። ከዚያም ወንዶች ልብሳቸውን እንዲያወልቁና በውስጥ ሱሪያቸው እንዲቀሩ በወታደሮቹም ታዘዙ። የእስራኤል መከላከያ አጥፍቶ ጠፊዎችን ለመፈለግና የተደበቁ መሳሪያዎችንም ለማግኘት ነው በሚል ፍልስጤማውያኑ እርቃን የማስቀረት ተግባር የተለመደ ተግባር ነው። በዚህ የፍተሻ ኬላ ከልጁ ጋርም ለሰባት ሰዓታት ያለም በቁጥጥር ስር እንደዋሉ አባትም ይናገራሉ። በፎቶ ላይ ጁሊያ ተረጋግታ የምታይ ቢመስልም አባቷ ግን ምን ያህል እንደተጨነቀችም ያስታውሳል። ከተለቀቁ በኋላ መጮ ጀመረች፣ እናቷን እንደምትፈልግም ነገረችኝ ይላል። የነ ጁሊያን ቤተሰብ ጨምሮ የእስራኤል ጥቃት ለመሸሽም የተፈናቀሉ ሰዎች አነስ ወዳለችም ስፍራ ደረሱ። በመጨረሻም ቤተሰቡ ተገናኘ። የቤተሰቡ ትስስርም ጥብቅ ነው። ከጃባሊያ ቤተሰቦች ተፈናቅሎ ወደ ጋዛ ከተማ ሲመጣም ወዲያው ነው ዘመድ ወዳጁ የሚሰባሰበው። ጁሊያም በሚወዷት ዘመድ ወዳጅም ተከበበች። ጣፋጮች እና የድንች ቺፕስም ቀረበላት። የሶስት ዓመቷ ጁሊያ በዚያች የጨቅላነት እድሜዋ ብዙ መከራን ማየቷ አባቷ ይናገራል። በጣም የምትወደው ያህያ የሚባል ያጎትም ልጅ ነበራት። የሰባት ዓመቱ ያህያና ጁሊያ ብዙ ጊዜ ጎዳና እየወጡ አብረው ይጫወቱ ነበር። ከሁለት ሳምንታት ገደማ በፊት ያህያ መንገድ ላይ ያለ እስራኤል በፈጸመችው የድሮን ጥቃትም መገደሉንም ይናገራሉ። ከያህያ ግድያም በኋላ ድብደባ ሲፈጸም ወደ ላይ እያሳየችም አውሮፕላንን ትላለች። ቀና ብላ ሰው አልባ አውሮፕላኖቹ ሲያንሻብቡም ሁልጊዜ እንደጠቆመችም ነው ይላል አባቷ። በተባበሩት መንግስታት የህፃናት መርጃ ድርጅት ዩኒሴፍ መረጃ መሰረትም 14,000 ፍልስጤማውያን ህፃናትን መገደላቸው ነው የተገለጸው። ባልጀመሩት ጦርነት ህፃናት በየቀኑ ዋጋ እየከፈሉ ነው ሲሉም የዩኒሴፍ ቃል አቀባይ ጆናታን ክሪክስም ይናገራሉ። ያገኘናቸው አብዛኞቹ ህፃናት የሚወዷቸውን ሰዎች በአሰቃቂ ሁኔታም አጥተዋል ሲሉም ነው የገለጹት። ውድ ተመልካቾቻችን ለእሳቱ የነበሩ መረጃዎቻችን እኚህን ይመስሉ ነበር። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ መረጃችን እስክንገናኝ ድረስ ቸር ቆዩልን።